ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ደህና ነኝ ያለው እግዚአብሔር ይመስገን። እናንተም እንዴት ናችሁ? ያላችሁበት ቦታ ሰላም ብዝት ይበላችሁ እላችኋለሁ። እና ኦርዶፍቶታ ዩቱብ ቻናል kuntaata hunda keessaniif nageenyi faraara waaqayyoo isiniif haa ta'u jechuun barbaada bakka faaya jirtan maratti. እና har'a viidiyoo haaraa qabadhee dhufeera jechuudha. Viidiyoon kos kana fakkaata na duukaa bu'u. Inni isin ዩቲዩብ ኮቲፍ ሞ haaraa yoo taatan ላይክ ሼር ሰብስክራይብ ጎቹ እንደገና jechuudha. እና ውድ ተመልካቾቼ ዛሬ ይዤ የመጣሁት የፀጉር ነው ማለት ነው። ለፀጉር ልሰራ ነው። እና የዩቲዩብ አዲስ ከሆናችሁ ላይክ ሼር ሰብስክራይብ ማድረግ እንዳትረሱላችኋለሁ ወዶች። እና ዛሬ የፀጉሬ እንትን ልሰራ ነው ማለት ነው። ሙዝ አለኝ፣ ሎሚ አለኝ፣ እንቁላል አለኝ ነው ዘይቱን አለኝ ማለት ነው። ናው ቦሎታ ኮ ኦመታ ኮ ትሪፈሰ ደበሳ ኮቲፍ jechuudha. Wantoota mataan keenya akka hin caccabne akka akkasumallee nuuf dheeratu kan nuuf taasisu qabadheen dhufe jechuudha. Isas muuzii nan qaba, loomii nan qaba, እንቁላል nan qaba, akkasumallee ዘይቱun nan qaba jechuudha. ዘይቱun baay'ee ariifadha ፀጉር keenyaaf, mataa rifeensa keenyaaf. እና ቦሎታ ኮኩን እና ጓደኞቼ ኩን ይሄ ጥቅሙ በጣም አሪፍ ነው። ፀጉራችን እንዳይሰባብር እንዲሁ ደግሞ እንዲያድግ ይረዳል ማለት ነው። እና ተከታተሉኝ እላችኋለሁ ወዶቼ። እና ሰራ ነው ማለት ነው። ብዙ በጣም ብለዋል። ፀጉሬ በጣም ስለሆነ ብዙ አይፈልግም እና ሙሉ ሎሚ ሙሉ ማጨመር ትንሽ ነው። ይሄ ሎሚ ደግሞ ፎሮፎር ያለ ካለና አሪፍ ነው። ይሄ ለኔ ፀጉር በቂ ነው። ምክንያቱም የኔ ፀጉር በጣም ስስ ማለት ነው። እና አዲስ ተመልካቾች ይሄ ሰርቼ ጨርሻለሁ ማለት ነው። በጣም አሪፍ ነው። እኔ ይሄ ነው መቀባው ማለት ነው። ሁሌ ሳይሆን ለምሳሌ ወር ውስጥ ሁለቴ አንዴም እንደዚህ አልፎ አልፎ ማለት ነው። እና የምስማር ውሃ ካላችሁ ደግሞ ጠብታ ያሉታላችሁ በጣም አሪፍ ነው ማለት ነው። እና ምክሩት በጣም አሪፍ ነው። እና ጓደኞቼ እኮ ጥሙሬ ረጀችው ጥሙሬ ጅራ ባይ ፋይዳ ጉዳ ቀባ ዋና ነርጊፊቹራ ፋይዳ ጉዳን ቀባ እት ፈየደማ እና ውሃ ብሻኒ ኩሩንፉዲዮ ቀባተን ጠብ ጎተኒት ማታ ከሰት ጀበቶቹራ ሳይ ተኮ ሳይ ለማመታ ከሰት ረቱርሲፍቱ baay'ee ariifita jechuudha. ፀጉሪin keenya mataan keenya akka jajjabaatuuf godha. Akka bubuqqaaneef nu gargaara. Akka inni hin caccabnes nu gargaara jechuudha. Akkasumallee ni dheeressa. Itti fayyadama isiniin jechuun barbaadu bolota koo እና ዩቲዩብ ዩቲዩቢif addisii yoo taatan ላይክ ሼር ሰብስክራይብ gochuudhaan ቤተሰብ ta'aa isiniin jechuun barbaada. Akkasuma immoo yaada yoo qabaattan komentii lanaaf kaasiin jechuun barbaada. እና ጓደኞቼ ዩቲዩብ አዲስ ከሆናችሁ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ።
እንዲሁ ደግሞ ዳውንሎድ ምልክት ጭናችሁ ቤተሰብ ሁኑ እላችኋለሁ ውዶቼ። እና በሌላ ቪዲዮ እስከሚመጣ ድረስ ጠብቁ። መልካም ቆይታ እላችኋለሁ ውዶቼ። ሰላም ውድ የሀገሬ ልጆች እና ተመልሼ መጥቻለሁ። አሁን ፀጉሬ ሊቀባ ነው፣ ቅድም የሰራሁት ማለት ነው። እና ፀጉሬ በጣም ስስ ነው። እና ይሄ ውሃ አለኝ የጨምራሉ ማለት ነው። በጣም ይቀዘቅዛል። ቅዝቃዜው ደስ ይላል።
እያረጋችሁ ማሳጅ ማለት ነው። ማሳጅ በጣም አሪፍ ነው። ፀጉሬ ከዚህ የባሰ ስስ ነበር። እንደዚህ ጨርሻለሁ ማለት ነው። እንደዚህ ተመልካችሁት እንደዚህ ታስቀምጣላችሁ ማለት ነው። እስከ 1 ሰዓት ምናምን እና ውድ የሀገሬ ልጆች ታጥቤ መጥቻለሁ ማለት ነው። እና የምጠቀማቸው እነዚህ ናቸው ማለት ነው። ሻምፖም ኮንዲሽነሩ በዚህ አይነት እንደዚህ ነው። ሻምፖ ነው። ይሄ ደግሞ ኮንዲሽነሩ ማለት ነው። በሻምፖ ጨርሻለሁ። አንድ ሰዓት በላይ ነው ያቆየሁት ማለት ነው። ጠብቄን መክሩት። በጣም አሪፍ ነው። ፀጉር ያለሰልሳል። ሙዝና ቅጠል፣ ሎሚ፣ ዘይት እና እኔ ኮንዲሽነር አላደርግም፣ ምክንያቱም ፀጉሬ በጣም ስስ ነው። በጣም ስስ ስለሆነ ያሳሳል ማለት ነው። እና ከኮንዲሽነሩ ጋር 10 ደቂቃ 5 ደቂቃ በቂ ነው እቆያለሁ ማለት ነው። እና የመጀመሪያ በቪዲዮ ሰራ ማለት ነው። እና ዩቲዩብ አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ።
እላችኋለሁ ወንዶቼ። እንዲሁ ደግሞ ዳውንሎድ ጭናችሁ ቤተሰብ ሁኑ እና ከኔ ጋር ስለቆያችሁ በጣም አመሰግናለሁ። እና 5 ደቂቃ በኋላ ታጠባለሁ ማለት ነው። ከ5 ደቂቃ በኋላ ደግሞ አሳያችሁ ወደ ቤቱ እና ጨርሻለሁ ታጥቤ ማለት ነው። ከ5 ደቂቃ በኋላ ማለት ነው። በዚህ መልኩ ጨርሻለሁ ማለት ነው። ከፈለጋችሁ መድረግ ትችላላችሁ እናንተ በሴሽዋር ካላችሁ ማለት ነው። ሞክሩት እላችኋለሁ ውዶቼ። ከኔ ጋር ስለቆያችሁ በጣም አመሰግናለሁ። መልካም ቆይታ። እና ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ እላችኋለሁ። አዲስ ነኝ ደግሞ እንዲሁ ደግሞ አበረታቱኝ እና ውዶቼ አድርጌ እመጣለሁ ማለት ነው።